Salam salam Dennis Delin, Namala Chukbrotan Kubran, if ye Gibson Quakabit send your program at Chin, no Bazari Messanadachin, who let Tamaru Chin Gabzanan, Meklit Tedla and Bereket Tedla Bala Lucas MC Grange of Nemetut, Buzutas at Walacha, Buzimina Garelachu, Tunagarucha Lacho, then the Sugadru Oita and Nadar Galen, Gibbisamin Tun, the Zilim de Lacho, Metabatacho Govezihunu, Tamsalit Union Michu Tamaruchin Yagabzan Eleno, Arachin Bisco Yagabazachi program when Nasagaj and Nagravi permanent. Wouldn't grow to your statue. Meklit and Bereket and Quantanam Tatu Melka machine, Imizimber at Yagira Gidna, Timberton Date No Quantano Date of Bereket Timbert. Dinner. You don't want to know. Nathan Tatalot. The room, Catamaran, እንታጠባለን እንበላለን ከዛ በኋላ ትንሽ ደቂቃ አረፍን ካለን በኋላ 13 ደቂቃ ምናምን እናጠናለን አጠናላችሁ የቤት ስራ ትሰራላችሁ መጻፍት ውስጥ አነባላችሁ አይደል ያው ተረት በጊዜያችን ተረት መጻፍ እንደምን ተረት መጻፍ ታነባላችሁ አዎ እስኪ ያነበባችኋቸው የተረት መጻፎች ምን ምንድናቸው ነገሩኝ ብዙ ናቸው ብዙ ናቸው አዎ የእንግሊዝኛም አለ የአማርኛም አለ ብዙ Meklit በተለያዩ መድረኮች ላይ የተለያዩ ግጥሞችን ታቀርባለሽ አስተማሪውን ግጥሞችን ይሄን ተሰጥቶ እንዴት አገኘሽ እስኪ ከመጀመሪያው ከፕሪኬጅ ጀምሮ አይደለ ስትሳተፊ ነበር ይሄን ልምድ እስቲ እንዴት አገኘሽ ነገር ይሄን ልምድ ያገኘሁት ከአባቴ ነው እንደዚህ አሁን አባቴ ግጥም ጽፎልኝ ይሄ ኮንሰንትሬት አለ አይደለ በሱ እንደዚህ አጥፍሪናም ብሎ ሲነግረኝ አሁን ግጥሞች ይጃለሁ በቃኒ ወልቃስ ይጃለሽ እንደሱ ያለክ ተሰጥቶኝ ያስኩት ማለት እንደውም አንድ ያየሁት ቪዲዮ ላይ ኮሪያ ዘማቾች መታሰቢያ በዓል ላይ በጣም ወኔ ቀስቀሽ ሆነ ግጥም አቀርበሻል አይደል እንዴት ነበር የሰው አስተያየት የሰው አስተያየት በጣም ብዙ ነበርና የዛን ለታ በፍላሽ ተገጥሞ አይቼው ነበርና ብዙ ሰው እያለቀሰ ነበር አዎ በጣም ተነክቶ ስሜታቸው ተነክቶ ሀገራዊ ይዘት ያለው ግጥም ስላቀረብሽ ደስ ብሏቸው ነበር አይደል ያው በጣም ደስ በጣም ደስ ይላል በረከት አንተ ደግሞ ተሰጥቶን ሳይው በጋዜጠኝነት መሰለኝ አይደለ የተለያዩ ፕሮግራሞች ላይ እኛም የተሰጠው ውድድር ላይ በጋዜጠኝነት አንድ ኮሜንተሪ አቀረበ ነበር ጋዜጠኛውን ትፈልጋለህ በጣም እውነት እውነት ኦ በጣም ደስ ይላል ለምሳሌ ወደፊት እንደው እንደሱ መሆን ፈልጋለሁ የምትለው ጋዜጠኛ አለ ያው መሰለ መንግስት ይባላል ኦኬ እና ከቲቪሽ ነገር ተነስተ ነው የራሱ ስቱዲዮ እንትን ያለው እና በጣም ነው የምወደው በጣም ነው የማከብረው በዚህ ተነሳ ማመስገን ፈልጋለሁ ኦ ስለዚህ ወደፊት ስታርግ ጋዜጠኛ ስትሆን ልክ እንደ መሰለ መንግስቱ ልኳስ ነው ማለት ነው ተስተላልፈው አዎ በጣም ደስ ይላል እሺ መክሊት ግጥሞቹን ማን ነው የሚጽፍልሽ አባትሽ ነው ዋው ምን ያህል ጊዜ ወስደብሻለስ ደሞ ለማንበብ ወይ በቃድሽ ለማያዝ አጥነተሽ አንድ ቀን በአንድ ቀን ውስጥ አጥነስ ትጃለሽ አዎ በአንድ ቀን ውስጥ ይሄ በጣም የሚገርም ተሰጥቶ ጎበዝ መክሊት እንደው አንድ ወቅት ላይ ኢቢኤስ ቴሌቪዥን ላይ ቀርበሽ ከኮሜዲያን ሸቱ ጋር ቆይታ አድርገሽ ነበር እጅግ በጣም ሳይደንቁሽ ተመልክቻለሁ እንዴት ነበር እስቲ ዛሬ ሀገራዊ ግጥም አቀርበሻል አይደለ እስቲ ስለሱ ንገሪኝ እንዴት እዛ ስቱዲዮ እንዴት ነበር ያለሽ ቆይታ አዎ የዛለታየውኩት በጣም ደስ ብሎኛልና በቃ ደስ የሚል ቁኔታ ነበር ያገኘሁት ከሸቱ ጋርና እዛ ያመሰገኑኩት ሰው አለ በብዙ ሰዎች ላይ ካርቆኛል በተለይ ስለ ትምህርት ቤቴ ስለተናገርኩ ብዙ ሰው ላይ ካርቆኛል በጣም ተደስቼ ነበር ያዘለታ እናቴም አባቴም ኮርተውብኛል ወንድሜ በጣም ሁሉም ሰው ነው በቃ እንደዚህ ፎቶ ላንሳሽ ነው ከሸቱ ጋር ፎቶ ተነስተሽ ተነስተሻል አዎ በጣም ጎበዝ ጥሩ ማስታወሻ ነው እዚህ የመጣሽው ጎበዝ መክሊት ቆንጆ ነው እስኪ ደግሞ ስለወላጆቻችሁ ነገሩኝ እናትና አባታችሁ ወደ እንዴት ነው ቤት ውስጥ ትሪት የሚያደርጓችሁ አ ትሪት ያደርጓል በጣም ብዙ ማለት አሁን አባቴ በጣም ይለፋልና ከጧት ጀምሮ ወደ ትምህርት ቤት ይመለሰናል በፀሐይ እኛን ይመለሰናል እና ብዙ ስራ አለበት አባታችን እናታችንን ቤት ብቻዋን እየዋለች ነው ከፈለገች ስራ ትሰራለች
እና እኛ እናታችን በጣም ለኛ በጣም ነው ለወላጆቻችን በቃ በጣም ነውጣቸው በጣም ነው እናከብራቸው እናመሰግናለን። በጣም ስለ በረከት ስለ ወላጆቻችን ምን ትላለህ? በአባቴ በጣም ነው የሚጠፋው። ብዙ ስራ ያለበት ነው እኛን ከትምህርት ቤት የሚያደርሰን እና በጣም ነው የምወደው። እናቴንም እንደዛው በጣም ትለፋለች እና በጣም ነው የምወደው። እነሱ ስለናንተ ስለሚለፉላችሁ ብዙ መስዋዕትነት ስለሚከፍሉ ተወዳችኋላችሁ ማለት ነው። በጣም ደስ ይላል። ወደፊት እስኪ አድጋችሁ ምን መሆን ትፈልጋላችሁ? እኔ ወደፊት አድጌ መሆን የምፈልገው ዶክተር። ዶክተር ለምን? ዶክተር መሆን የምፈልገው ሰውን ለማከም። አሁን አንዳንድ ሰዎች አሁን ወደ ውጭ ሀገር ሄደው እየተታከሙ ነው እና ብር እንዳይከፍሉ ብር እንዳያወጡ እዚህ ኢትዮጵያ ውስጥ የራሴን የግሌን የዶክተሬት ሆስፒታል ከፍተሽ እነሱ ምርዳት ትፈልጊያለሽ? በጣም ደስ የሚል። በረከትስ? እኔ ጋዜጠኛና አርቲስት መሆን ፈልጋለሁ። አርቲስት መሆን ፈልጋለሁ። በጣም ደስ ይላል። በጣም ደስ ይላል። እስኪ ዛሬ ምን ይዛችሁ ልንመጣችኋል? እየመጣሁ ግጥም መጥሻል። እስኪ እንስማው መክሊት። የ3000 ዘመን የነጻነት አውራ በልጆቿ አይኖረች ለዘመናት ተገብራ መሐመድ ያለውን ለልዑል አካፍሎ እኔ ጥቂት አለኝ ላንተ ይብስ ብሎ ሳር የቴምሩን ለፋጡማ ገስታ አብረው ይሰየማሉ በፍቅር ገበታ ጠላት የመጣለት አብረው ይነሳሉ በፍቅር ባንድነት አብረው ይተማሉ። እስቲ ታይ መጻፍ ይውጣና ይሰለል ታሪክ ምን እንደሚል ስለ ድንቁ ገደል ቀፎ እንደተነካ እንደንቦች አውራ ወገኔ ገንፍሎ ዘምቶ ወፍከራ ጣሊያንን መለሰው በጎራዴ ካራ ቅጣቱንም ቀምሷል ባዷ ተራራ ዘራፍ ዘራፍ አካኪ ዘራፍ ዘራፍ እኔ ነኝ ጣይቱ እመቤቴቱ ጠላትን የመታው ከመሃል አናቱ ዘራፍ ዘራፍ አካኪ ዘራፍ ዘራፍ ቀጠኜ ቢያዩን ጅማት አለመኑኝ አላወቁም እንዴ እሳት እንደሆንኩኝ ዘራፍ ዘራፍ ለድህነት ዘራፍ ዘራፍ ለዘረኝነት ዘራፍ ዘራፍ አካኪ ዘራፍ ዘራፍ ቦታ የላችሁም ከሀገሬ ውጡላ። አመሰግናለሁ። ተመልካች አድማጮቻችን እንደምንላችኋል የዛሬውን ጨዋታ የሚመሩልን የቻይናው ፕሬዝዳንት ናቸው። መስመሩን የሚቆጣጠሩት የአሜሪካኑ ፕሬዝዳንት እና የጣሊያኑን ጠቅላይ ሚኒስቴር ናቸው። የዚህን ጨዋታ ስፖንሰር ያደረገልን ጊብሰን ዩዝ አካዳሚ ነው። ጊብሰን ዩዝ አካዳሚ እያመሰገንን ጨዋታችን ተጀምሯል። ሳል ይዘዋል። ሳል ለማታለል እየሞከረ ነው። አዎ ለትኩሳት አቀብሎታል። ትኩሳት ለመጨባበጥ አቀብላለሁ ሲል ጓንት በሚገርም ሸርታቴ ገብቶ ኳሷን ተቆጣጥሯታል። አሁን ምሳሳም ይዘዋል። ምሳሳም ለትንፋሽ ማጠር ትንፋሽ መጠር ለመዘናጋት አሻግሮልታል። ትንፋሽ መጠር አሻግራለሁ ሲል ሳይንታይዘር በግሩም ሁኔታ ኳሷን ተቆጣጥሯታል። አዎ አዎ በራስ ተማመን አብዝቷል። ያታለለ ነው መቀበል አለበት። አሁንም ያታለለ ነው። ዴ ኮሮና ኳሱን ነጠቀ። ለሊቱ ማቆያ ሰጠው። በግሩም ሁኔታ እየተቀባበሉ ነው። ፈጣሪ ካልያዘው ማንንም የሚይዘው አይመስልም። አው ኳሷን አቆረጥ ይመታት ይመስላል። መጣው ኦ ያ ጸሎት በሚገርም ሁኔታ ኳሷን ተወርውሮ ይዟታል። ኡፍ ገላገለ ተመስገን። ፕሮግራማችን ይሄንን ይመስል ነበር። በዚህ በመቀጠል ጊብሰን ዩዝ አካዳሚ ስፖንሰራችን ስለሆነ በጣም እናመሰግናለን። እኔ በረከት ተራ ነበርኩ ከሴሚሲ ካምፓስ። በጣም ነው የማመሰግነው። እሺ እንግዲህ መክሊት በጣም ቆንጆ የሆነ ሀገራዊ ወቅታዊ ግጥም አቅርበሽልናል። በጣም ደስ ይላል። በረከትን በጋዜጠኝነቱ ያለህን ተሰጥኦ አሳይተናል። እጅግ በጣም ደስ ይላል። ለፕሮግራማችንን ከመጨረሳችን በፊት በመጨረሻ የምታመሰግኑት ሰው አለ? እስኪ እንስማው። በመጀመሪያ ማመስገን የምፈልገው አስተማሪዎች ነው። አስተማሪዎች በጣም ነው የምወደው እና በተለይ ምስተር አዩ ከኬጂ ጀምሮ ግጥም አቅርቤ አውቃለሁ እና የዛን ዕለት ፍሬድ ነበርኩ ፈራ ነበር እና
ህዛነት እንደዚህ ነሽ ጎበዝ ነሽ አንቺ መቼ ማትፈሪም ብሎ ወደ ትልልቁ አለ አይደለ ወደሱ ያስገባ ስላደረገኝ በጣም ነው የምወደው ማመሰግነው በደጋቢ በጣም ነው የምወደው ሚስተር አዩ እጅግ በጣም ደስ ይላል እሺ በረከት እኔ ማመስገን የምፈልገው ሚስተር ነው አይን ነው ሚስተር ነው በጣም ይደፋል በጣም ለኛ ብሎ እንትን ይላል አንዳንድ ልጆች እንደውም ሚስተር ነው እንደዚህ እንደዚህ ነው ምናምን ይላል ግን ለራሳቸው ይመክራቸዋል አይ ይመክራል ይሆነ ይቆጣ ምናምን ይመስላሉ ግን አይደለም ለኛ ብሎ ነው እና ሚስተር ነው አይን በጣም ነው ማመሰግነው እና ሚስ ሰፊነሽ አሁን ማትስ አስተማሪ ናት በጣም ደግ አስተማሪ ናት በዚህ በመቀጠል በጣም እሷንም አመሰግናለሁ ላለው እና ቤተሰቦቼን አባቴ ወዳለው እናቴን ወድሻለሁ በጣም ደስ ይላል ክብራትና ክብራን ከመክሊት ተድላና በረከት ተድላ ጋር እንግዲህ ዛሬ ስቱዲዮአችን ውስጥ ቆይታ አድርገናል እጅግ በጣም ደስ የሚል ተሰጥቶ ያላችሁ በትምህርታችሁ ጎበዝ ይሁኑ ወደፊት እንግዲህ መክሊት ዶክተር መሆን ትፈልጋለች በረከት ደግሞ ጋዜጠኛ መሆን ይፈልጋል አድጋችሁ እዛ ደረጃ እንደምትደርሱ ባለሙሉ ተስፋ ነኝ እሺ ክብራትና ክብራን አሁን ደግሞ ከመክሊት እንዲሁም ደግሞ በረከት አባት ካቶ ተርላ ካሳ ጋር ጥቂት ቆይታ እናደርጋለን አቶ ተርላ እንኳን ደህና መጡ እንኳን ደህና ቆያችሁ እሺ እስኪ ስለ መክሊትና ስለ በረከት ስለ ትምህርት ቤት ቆይታቸው ስለ ስነ ምግባራቸው ለዚህ ተወዳጅ እንዲሆኑ ያሳላቸውን ሚስጥር እስኪ ባጭሩ ያጫውቱ እሺ አመሰግናለሁ መጀመሪያ ሄድ ለኔም ለልጆችም ስለተሰጠ በጣም አመሰግናለሁ ያው ልጆችን የልጆች የቤታቸው እና የትምህርት ቤታቸው ስርዓቶች ናቸው እና እኔ የራሴን አስተዋጽኦ ወጣለሁ ማድረግ ያለብኝ ነገር አድርጋለሁ ግዴታ መብታቸውንም ያውቃሉ ቤት ውስጥ መብት እንዳላቸው ግዴታም አላቸው መስራት ካለባቸው ይሰራሉ ማድረግ ያለባቸው ነገር ያደርጋሉ እኔ ደግሞ የሚጠበቅብኝ ነገር አድርጋለሁ ከዛው ተጨማሪ ደግሞ ትምህርት ቤታቸው ነው ትምህርት ቤታቸው እንደሚታወቀው በስነ ምግባር የታወቀ ነው እዛ ሲስተም ውስጥ ገብቷል ከኬጅ ጀምሮ ስለሆነ የተማሩት እንግዲህ ከነሱ ጋር ምን እንደተጫወትከን ያላቀም ግን ብዙ ነገሮችን ከዛ ተመረዋል ኢቨን ጫማ ማሰር መክሊት አጫውታ እንደሆነ አላቀም ከዛ ነው የተማረችው ከፕሪኬጅ ጀምሮ ማለት ነውና ትምህርት ቤቱ የራሱን ስራ ይሰራል እኔም ቤት ውስጥ የራሴን ስራ ሰራለሁና በስነ ምግባር እንዲሉ አሁን ጊዜ ሁሉም ልጆች ጎበዞች ናቸው የሚለዩት አሁን ልጆች ምንድነው በስነ ምግባራቸው ከሰው ጋር መኖር ሲችሉ ነው ነገ ህይወታቸው ተስተካክሎ ሀገራቸው እንዲወዱ ያም በጣም መሰራው ሀገራቸውን እንዲወዱ ስነ ምግባር እንዲኖራቸው ለሰው እንዲታዘዙ ትምህርታቸውን እንዲወዱ እያደረኩ ነው ማሳደጋቸው አንዶ ባንድ ፎቶ ላይ የርሶ ነገር ያጣው ተመልክቻለሁ እንደዚህ አይነት ነገሮችን ኬት ነው ያደረበት በጣም ደስ የሚል ነገር ነው በዚህ ድሜ በዚህ ሰዓት እንደዚህ አይነት ልጅ ማግኘት ደስ ይላልና እንደዚህ አይነት ሴቶችን እንዲያውቁ የእናንተ አስተዋጽኦ ከፍተኛ ነው ይያስባለሁ እስቲ ስለሱ ይንገር ትክክል ያን ነገር እኛ ለፎቶ አይደለም ያረግነው የእውነት ነው ማማረግ አለባቸው እኔ አባቴ ነገር አጥብኝ ያደኩት ተመርቄ ካጣውኩትም በኋላ ደግሞ ጉልበቱን ስሜ ተመርቄ ነው ያደኩትና እኔ አባቴ በስርዓት ነው ያሳደገን በመግባር ነው ያሳደገን በጸሎት ነው ያሳደገን እስካሁንም አለ 93 አመቱ ነው አለ ያ ምንድነው በቃ እኛ መግባር እንድንኖር አግራችን እንድንወድ ሰው እንድናከብር ኢቭን እንደውም በፊት አሁንኛ እንግዲህ እኔ አዲስ አበባ ነው ተወልጄ ያደኩት ግን ቤታችን እንግዳ ሲመጣ ግርና ጠው ነበር አባታችን ባስተማረን መሰረት ማለት ነው ስለዚህ ልጆቹ ያንን ነው ዝቅ ሲባል ከፍ ማለትን ማወቅ መቻል አለባቸው እግርን ሲያጥቡ ግንባራቸው እንደሚሳም ማወቅ መቻል አለባቸው ዝቅ ተብሎ ነው ከፍ የሚባለው እንጂ ባንዴ ዝም ብለው በሆነ ነገር ላይ መውጣት የለባቸውም የሚል ሐሳብ ስላለ ያረጋሉ ነው እግሬን ጠውኝ ካልኳቸው ያጥባሉ እንደውም ተሻምተው ነው የሚያጥቡት ለምን ያ ትትናን ያስተምራቸዋል ህይወታቸው በጥሩ ስነ ምግባር እንዲያድጉ ያረጋቸዋል እንጂ ያን አሁን እኔ ወይ መበደል ልጅን እንትን ማለት አይደለም ስነ ምግባር ማስተማር ነውና
ያረጉታል እኔም ከአባቴ ወረስኩት ስለሆነ ማለት ነው እጅግ በጣም ደስ ይላል እንደዚህ አይነት ታዛዥነት ከልጅነታቸው መያዛቸው ወደፊት ደግሞ እንግዲህ ጥሩ ደረጃ እንደሚደርሱ ማሳያ ስለሆነ እጅግ በጣም የሚደነቅ ነው እስኪ ስለ ተሰጥኦቻቸው እናውራ መክሊትም ብዙ መድረኮች ላይ ግጥም ስታቀርብ እናቃታለን ኢቤስትሪም እንደስላ የዳዛ ፕሮግራም ሰርታለችና እስኪ ይሄን ተሰጥኦ እንድታዳብር የሷ አስተዋጽኦ ከፍተኛ ነው ከሷም ጋር ተጫውተና ስለ ተሰጥኦቻቸው እናውራ እኔ የሚገርም አሁን ብዙ ጊዜ ጥናታቸውን እንኳን አጥሙ ብዬ ጭቅጭቅ ውስጥ አልገባ በቃ የሆነ ጸጥ እንዲል አደርጋለሁ ከዛ ምንድነው ማድረገው መጽሐፍ አውጥቼ ማንበብ ጀምራለሁ መጽሐፍ አውጥቼ ሳነብ ሲያዩኝ ደብተራቸውን ይዘው ይጠቃሉ እንጂ እንደዚህ ጭቅጭቅ ውስጥ እኔ በጥናት ምክንያት አልገባም ተሰጧቸው ደግሞ እንት እንዲሉ እኔ ከአባቴ የሚወረስኩት ነገር እኔ አሁን በወር ሁለት መጽሐፍ የግድ ነው ገዛለሁ የግድ ነው በቃ ሁለት መጽሐፍ የግድ ነው በዛ መሃል ደግሞ አገራችንም ላይ ቤተሰብ ላይ የሚሆነ ነገር ከተፈጠረ መጽሐፍ ገዝቼ የመጀመሪያው ገጽ ላይ ጽፌ ያንን ቀን አስቀምጣለሁ አሁን ለልጆቹ ምን ላጫለሁ እዚ ከልጅነታችሁ ጀምሮ እዚ መጽሐፍ ላይ ጻፍኩታል ስትወለዱ አገራችን ላይ ሆኖ ነገር እና ያን ስላቸው ጉጉት ያድርባቸዋል እና መክሊት ራሱ ይሄን መጽሐፍ መቼ ነው አድጌ ማነበው ትላለች ያንን ነው የፈጠርኩባቸው እኔ ማለት ነው መጽሐፍ ተገዝቶ ይቀመጣል የቻልኩትን አነባለሁ ያልቻልኩትን ግን ለነሱ ነው ገዝቼ ማስቀምጠውና መክሊት ጉጉት ያደረባት ያችን ምጽፋትን ነገር ማንበብ እስክትችል ድረስ በጣም ነበር የምትቸኩለው ማለት ነው አባቴ ምንድን ነው የጻፈው የተወለድሽበት ቀን እዚህ ሁሉ መጽሐፍ ውስጥ አለ የትኛው እንደሆነ አልነግራችሁ እያወጣችሁ እያነበባችሁ ግን ማወቅ አለባችሁ ስላቸው ጉጉት ያደረባቸው መጣ ስጽፍም ታየኛለች አሁን መጽሐፍ አንድ መጽሐፍ ጽፌንም ጨርሼ ሌላም ሁለተኛ መጽሐፍ ጀምሬያለሁ አንደኛው በመታተም ሂደት ላይ ነው እና ያንን እየጻፍኩ ነው ማሳያቸው እንጂ እንዲያድርጉ ብዬ ማልጫናቸው እያደረኩት አትክልት እየኮተኩትኩኝ ነው እንዲኮተኩቱ ማድረግ እንጂ ሂዱ ኮትኩቱ አልላቸው አልጋ እያነጠፍኩ ነው እንዲያነጥፉ ማድረግ መክሊት አጫውታ ከሆነ ምግብ በደንብ አሁን ቲማቲም ትከትፋለች የማይቆርጧትን ነገሮች በደንብ ታረጋለች እንጀራ መጨረሻ ላይ ሁለቱም ያሰፋሉ በቃ ለምን የሰው ልጅ ህይወት አይታወቅም እሱ ወንድ ስለሆነ የሴት ስራ ነው ብሎ እኛ ቤት የለም እኔም ከባለቤቴ ጋር ተረዳድቼ ነው የምኖረው በቃ በቢሮ ሆስውል ሱፍ ነው የምለብሰው ኪችን ስገባ ሽርጥ ነው የማደርገው ይሄ በቃ እነሱም ያንን ነው እንዲየለመዱ እንዲያድጉ ማደርገው ማለት ነው ስለዚህ ተሰጧቸውንም እንደዛ ነን እያነበብኩ እየጻፍኩ እያሳየዋቸው ነው መክሊት ደግሞ በጣም ኢንተረስትድ ነች በጣም ደስ ይላል መክሊት ምን ያያየሽ ነው? አባቢ ዜና እየሰማ ነው። ምን ያለ ነው? ስለ ኮሮና የሚያወራው ይሄው የፈራሁት ነገር እየደረሰ ነው ያለው። ነጮች ቤት ሰማው ነገር እኛም ሀገር ላይ እየደረሰ ነው ያለው። በሺዎች የሚቆጠሩ ሰዎች በኮሮና እየሲያዙ ነው ያሉት። አባቢ እኔ ትምህርቴን ማቋረጥ አልፈልግም። ትምህርቴንም ትምህርት ቤቴንም በጣም አርጌ ነው ወደው። ወይ አባቢ ወይ የኛ ሰው መዘናጋት አብዝቷል። ማክሳርክ ሲባል ማክስ ያደርጉ ርቀታችሁን ጠብቁ ሲባሉ ርቀታችሁን አይጠብቁ አንዳንዶቹ መንጃ ፍቃድ ይመስል ማክሳቸውን ያላ ኪሳቸው ከተው ሲዞር ይውላል ፖሊስ ሲመጣበት ክድን ጋጠው በዛት ክሊሴ ማክሳው ጠውሎ የኪስ ቦርሳውን አፍንጫው ላይ ለመሰካ ሲታገል ይታያል አባቢ ለምንድነው ግን ህግን ሳይሆን ህግ አስከባሪን የምንፈራው ምን ማለት ነው መክሊትዬ ለህሊናችን ሳይሆን ለስሜታችን የምንገዛው ማለት ነው። አሁንም አልገባኝም መክሊትዬ። የማለት ፖሊስን የምንፈራውን ያህል ኮሮናን ብንፈራ ኑሮማ ኮሮና ካለማችን ይጠፋ ነበር ማለት ነው። በጣም ደስ ይላል። ልጆች ያገር ፍቅር ስሜት እንዲኖራቸው የወላጆች ሚና እጅግ በጣም ከፍተኛ ነው። እንደውም ቀደም ይያልኳት ነበር አንድ መድረክ ላይ ኮሪያ ዘማቾች መታሰቢያ በዓል ላይ በጣም ወኔ ቀስቀሽ ሆነ ገጠም አቀርባችኋታል። እንግዲህ ሀገራዊ ፍቅር ያገር ፍቅር ስሜት እንዲያድርባቸው የወላጆች ሚና ምን ሆነ አለበት ብለ ያምናሉ? ትክክል ቆንጆ ጥያቄ ነው ሚስተር ባበት ጠየቀኝ። በቃ ልጆቻችን መሰራት አለባቸው ከስር ተረዳርቱ በመኖር ነው ማሰብ ያለባቸው እንጂ ከሌ እንደዚህ ነው ብለው ወይም ደግሞ ዘፈን ሲሰሙ ብቻ ወይም ሯጭ ሮጦ ጨርሶ ሲያለቅስ ብቻ ማልቀስ አይደለም ያለባቸው። አገራቸውን የሚወዱት ምንድነው ጠንክረው ሲሰሩ ነው ታማኝ ሲሆኑ ነው። ከልጅነታቸው ጀምሮ ታማኝ መሆን አለባቸው። በትምህርታቸውም ላይ ታማኝ መሆን አለባቸው። በስራ መገበታቸው ላይ ታማኝ መሆን አለባቸው። ሲታመኑ ነው አገራቸውን መውደድን የሚገልጹት ማለት ነው እንጂ ዝም ብሎ በዘፈንና በእንትን ሀገሬን ወዳታለሁ ማለት በፍጹም። ሀገሬ ለኔ ምን አረገችልኝ ሳይሆን እኔ ለሀገሬ ምን አረኩላት
በቃ አሁን መክሊት ዶክተር የመሆን ሐሳብ አላት። ዶክተር ብቻ አይደለም መሆን ያለብሽ ነው ማለት ጎበዝ ዶክተር በቃ የተለየ ዶክተር ከሌሎች ካሉት ዶክተሮች የተለየ ሆኖ ታምር የሚሰራ ያ ሲሆን ደግሞ ሀገር መውደድ በዛው ውስጥ ሀገር መውደድ ይኖራል ማለት ነውና ልጆች ሀገራቸው መውደድ አለባቸው ያንን ሆኖ ነው እኔ አሁን ቤት ውስጥ ባንዲራ አለ ቤታችንስ ባንዲራ ይሰቀላል ሁሌ እንትን ሲሉ በአገራቸው እንዲያስታውሱ ማለት ነው በስነ ስርዓት ያንን ሲወጡ ሲገቡ ሲያዩት ፍቅር ያደረባቸውና አሁን አንዳንድ ወላጆች ይቀርታ ግኛ ሚስተሩና ይገርመኛል አሁን መኪና እየነዱ እየሄዱ መንገድ ላይ ብዙም ይፈጠር ነገር አለ ልጃቸውን ከኋላ አድርገው አንገታቸውን አውጥተው ይሰዳደባሉ በጣም በቃ ልጆቻችንን አው ልጆቻችንን ስንትን ስንላቸው መጠንቀቅ መቻል አለብን አለቆቻችን ልጆቻችን ሊሆኑ ይገባሉ በቃ ልጅህን ከያዝ ፍጹም ጥሩ ነው መሆን ያለበት ለምን ያ ልጅ አንተን ነው የሚከተልህ እኔ ልጆቼ መሪ ነኝ ልጆቼ እኔን ነው የሚመስሉት እኔ ከተጣመምኩኝ ተጣመው ነው የሚያድጉት የዛች ቅጽበት ላይ ምንም ባይሉ በህይወታቸው ላይ ተገብሩታል ሲሳደቡ ካዩ ይሳደባሉ ተሳዳቢ ነው የሚሆኑት እና ወላጆች ልጆቻቸውን ሲሰሯቸው ጥንቃቄ ማድረግ አለባቸውና በተለይ ደግሞ ያገር ፍቅር ያገር መውደድ በቃ ሀገር ማስቀደም ከምንም በላይ ልጆች ያን ማድረግ አለባቸው ሀገራቸውን ሲወዱ አብሯቸው ያለውን ወገናቸውን ይወዳሉ ጓደኞቻቸውን ይወዳሉ ጓደኞቻቸውን ሲወዱ ደግሞ ሀገራቸውን በዛው ይወዳሉ ትልቅ ደረጃ ይደርሳሉ ብዬ ነው ማሰው እጅግ በጣም ደስ ይላል አህራ በመጨረሻ እንደውም ያስተላልፉት መልእክት ስለ ትምህርት ቤቱ ስለ አምራኖች ሊሆን ይችላል እሱ የመጨረሻ ጥያቄ ነው አፍካው አመሰግናለሁ እኔ ጊብሰን እንግዲህ በኦልሞስት አሁን ወደ 9 አመት ምናምን ሊሆን ነው በረከት ከገባ አሁን እንደውም የወላጅ ኮሚቴ ሆኜ ያገለገልኩ ነው እኔ በጊብሰን በጣም ደስተኛ ነኝ የሚጎሉ ነገሮች ይኖራሉ ግን ይስተካከላሉ የትም ቦታ ሙሉ ነገር የለም እየተነጋገርን እናስተካክላቸዋለን የጊብሰን መምህራን በጣም ጥሩዎች ናቸው መልካሞች ናቸው ብዙዎቹ እኔ በተለይ ለኔ የገጠሙኝ በቃ ስነ ምግባር ያላቸው ናቸው ልጆችን የሚንከባከቡ ልጆችን የሚወዱ ናቸው አድሚኖቹ ተባባሪዎች ናቸው እኔ ከሁሉም ጋር በፍቅር ነው እንትን እምለው ደስተኛ ነኝ እኔ በጊብሰን ልጆቹ አሁን ከጊብሰን ተወጣላችሁ የምትላቸው በጣም የሚሰጡ መልስ ልዩ ነው የሚሆነው በፍጹም በቃ የሚኖሩ ነገሮች ይኖራሉ አሁን ያሉ ክፍተቶች ሊኖሩ ይችላሉ ግን ይስተካከላሉ እያስተካከልን እየተማማርን እንደዚሁ ከጊብሰን ጋር እኔ በጣም ደስተኛ ነኝ በዚሁ ይቀጥል ብዙ ጠንካራ ጎኖች አሉት ብዙ ትምህርቶች ምን ሰማችሁ በተለይ ደግሞ በስነ ምግባር ጊብሰን የተለየ የሚያደርገው ስነ ምግባር ነው በቃ ልጆች ጸጉር ማደግ የለበትም ትክክል ነው ኢንፎርማቸው ጉልበታቸው ማለፍ አለበት ትክክል ነው ያንን ጠባብ እየለበሰ አድጎ ነው ሲገሮምስ ከኛ ሲወጣ የባሰ ባህሪ እየተለወጠ የሚሄደው ከዚሁ ግን ከተቆጣጠር ነው ወጣትም ሲሆን ትልቅም ይሆነ ሲል በስነ ምግባር ያድጋል ማለት ነው ስለዚህ ግብሰን በስነ ምግባር በትምህርትም ይወዳደረው የለም የሆነት እንነጋገር ተባለ ማለት ነው በሁሉም ነገር ጥሩ ነው ያለው ነገር የተወሰኑ ነገሮች አሉ እናስተካክላቸው እየተስተካከለ እየተነጋገረ እንደዚሁ በፍቅር ልጆቻችንን እያሳደገን እንቀጥላለን ብዬ ነው ማለት እሺ በጣም ደስ ይላል ስለላ እንግዲህ አብረን ቆይታ ስላደረገን ከነመክሊትም ጋር ጥሩ ጊዜ አሳልፈናል ብዙ የሚነገር ተምሳሌትነት ያለው ቤተሰብ እንደሆነ ያስታውቃል እጅግ በጣም ጥሩ ነው ያዛችሁትን በዚሁ ቀጥሉ ነገ ደግሞ ልጆቻችን አድገው ትልቅ ቦታ እንደሚደርሱ ምንም ጥርጥር የለም ምክንያቱም በደንብ እየለፋችሁባቸው ነው ትምህርት ቤቱም አብሮ እየለፋ ነው ከነበረን ቆይታ ግን ከልብ አድርጌ አመሰግናለሁ እኔም አመሰግናለሁ እግዚአብሔር ይስጥልኝ አመሰግናለሁ ሚስ ጊብሰንም ሚስተር መሐመድንም አብዲንም ሚስተር አብዲን ከልቤ ነው አመሰግነው ለምን መሰለ በዚህ አጋጣሚ ብዙ ጊዜ ሚስተር አብዲ ብዙ ጊዜ ባንገናኝም ማለት ነው በተለይ የትምህርት ቤት ክፍያዎች ላይ ፌር ነው ከሌላው ትምህርት ቤት ማለት ነው ያ ለወላጆች ማሰብ ነው ገብቷል ጊብሰን ላይ ብዙ ልዩነት ያለው ክፍተት ያለው ወላጅ ነው ይችላል ከላይ የደረሰም እናቃለን ብዙ የተወሰኑ ወላጆችም የተወሰነ ከፍለን የተወሰነ ተማሪ ይሁንልን የሚል ባል ድረስ ደርሶ ነበር እሱ ጋር ግን እሱ በቃ እንደ ቢዝነስ ሳይሆን ትውልድን እንደማገልገል አድርጎ አስቦ ይሄንን ስለያዘውና ትምህርት ቤቱን በዚህ መልኩ እንዲቀጥልልን ጥሩ እንዲሆንልን ስላደረገ እሱንም ሚስ ጊብሰንን ባለቤቶቹንም ሁሉንም አድሚኖቹ የሲኤምሲ በእውነት የሲኤምሲ አድሚኖችን ለሚሰራዩ ለሚስተር ዮሐንስ ከሌ ብል እንዳይቀየሙኝ እንጂ ሁሉንም ለሚስተር ኖአይን በጣም አመሰግናቸዋለሁ ልጆቻችን በመግባር
በመግባር እንዲያድጉ እንዲቆጠቆጡ ስለሚያደርጉ አንተ ነው ሚስተር ወመት በጣም አመሰግናለሁ። እሺ በጣም አመሰግናለሁ። ክብራትና ክብራን እንግዲህ ካቶ ተድላ ካሳ ጋር ጥሩ የሚባል ቆይታ አድርገናል። ብዙ ቁም ነገሮች እንዳገኛችሁ ባለሙሉ ተስፋ አደርጋለሁ። ስለነበረን ቆይታ ከልብ እናመሰግናለን። ጤና ይስጥልን።